ናችሁ ሰዓታችን የሚሄዷል ግን በልብ ያለውን ሉቃስ ምዕራፍ 2 ላይ አውጥተን ከቁጥር 25 እስከ 32 በጌታ ስም እናነባዋለን። ሁላችንም እስቲ ቆም እንበልና ገጽ 50 ነው በአዲስ ኪዳናችን በድሮ ትርጉም ቀደሙ ትርጉም ላይ በ1954 እትሙ ይሉታል ወይም ደግሞ ቀዳማዊ ኃይለ ሥላሴ በነበሩበት ዘመን የታተመው እትም ዳንዶች ማይገባቹ የድሮ የኢትዮጵያ ንጉስ ነበሩ ሳቸው እዛ በኋላ ተወለደ። እስከ 32 ላንብበውና አጭር ጸሎትን ጸልያለን። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉም ነበር፣ መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳይ ሞትን እንዳይ በመንፈስ ቅዱስ ተረቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ ይላል። እናመሰግናለን ጌታ ሆይ፣ በዝማሬ በጸሎት በተለያየ መንገድ ስትባርከን ስለነበረ መንፈስ በመካከላችን ስለሆነ አባቶ ስም የተባረከ ይሁን። አሁንም ቃልን ባርክልን። ቃል ነፍሳችንን መንፈሳችንን ያነቃቃው፣ በውስጣችን ያሉትን የተለያዩ ቀንበሮችና እስራቶች ይበጣጥስ፣ የጠላትን ጉልበት ያንበርክከው። እኛን ደግሞ ቃል ኃይል ይስጠን፣ ወደ ፈቃድና ወደ ሐሳብ ወደ አንተ ያስጠጋን። መገኘት በመካከላችን አሁንም በቃል በኢየሱስ ክርስቶስ ስም ወደ እያንዳንዳችን ይምጣ። እኔም መናገር የምችልበት ምሕረትና ጸጋ ይብዛልኝ በኢየሱስ ክርስቶስ ስም አሜን። ሁላችንም እንቀመጣለን። ጠዋት ጌታ ለእኛ በእኛ ውስጥ ምን እንዳደረገ በክርስቶስ የሆነውን የተደረገውን እንዴት ማንነታችን እንደለወጠ በአጭሩ ተናግሬ ነበረ። አይሆፕ ታስታውሱታላችሁ ወይም እንደገና ትሰሙታላችሁ። አሁን ታዲያ እኛ በክርስቶስ ኢየሱስ ይሄ ከሆነ ምን እናድርግ፣ የእኛ ሪስፖንስ ምን ይሁን የሚል ምናልባት ለዓመት ሁሉ የሚሆነንን ጥቂት ነገር መናገር ፈለግኩኝ። በአንድ ቃል ዓመቱን መጠቅለል ብዙ ጊዜ አልወድም። አንድ ዓመት በጣም ረዥም ጊዜ ስለሆነ በአንድ ቃል መጠቅለል እንዴት ይሆናል እላለሁኝ። ግን በእነኝህ ባለፉት ኢትዮጵያ እያለሁ ነው አክቹዋሊ ይሄ ቃል በጣም በውስጤ ይመላለስ ነበር እና ቲንክ ኒውስ ኢብ ሲመጣ ይህን ነገር ከእግዚአብሔር ሕዝብ ጋር አብሬ ይከፋፈላለሁ እያልኩ ሳስብ ነበር እና አንድ ቃል እሰጣችኋለሁ የማትረሱት። ይሄ ዓመት የትጋት ዓመት ይሁንልን፣ የትጋት ዘመን ይሁንልን። በሁሉ አቅጣጫ የምንተጋበት በሁሉ አቅጣጫ በትዳራችን ለትዳራችን የምንተጋበት ካለፈው ዓመት በላይ የምናገለግልበት በአገልግሎት የምንተጋበት የምንጨምርበት። ቅድም የቤተ ክርስቲያን መሪዎች ቴንኪዩ ባለፈው ዓመት አገልግሎታችሁ ብለው ስጦታ የሰጧችሁ የሚቀጥለው ዓመት ከዚህ የበለጠ እንዲጨምር። ጨርሼዋለሁ ስጦታ ተቀብያለሁ ብላችሁ አደራችሁን ወደኋላ እንዳትሉ፣ ዋናው ሽልማት ላይ ነው ያለውና በሁሉ አቅጣጫ የምንተጋበት በጽድቅ የምንተጋበት በቅድስና የምንተጋበት በጸሎት የምንተጋበት የእግዚአብሔርን ቃል በማንበብ የምንተጋበት በመዋደድ የምንተጋበት በይቅርታ የምንተጋበት በመቀራረብ የምንተጋበት ከፊት ይልቅ የምንተጋበት ዓመት በኢየሱስ ክርስቶስ ስም ይሁንልን። እንዳንተጋ የታገሉን በዚህ ዓመት ውስጥ የተገዳደሩን ነገሮች ሁሉ በጌታ በኢየሱስ ክርስቶስም በዚህ ምሽት ይሰበሩልን። ከኛ ጋር መሻገር የሌለባቸው የእግዚአብሔርን ሕዝብ ትጋት የሚበሉ ነገሮች ሁሉ በእውነት በኢየሱስ ክርስቶስም ይሰበሩ፣ በጣም ይሰበሩ። እንደውም እግዚአብሔር ቢፈቅድ ብንኖር በዚህ ዓመት ውስጥ ብንኖር ሮብሮ እንደ ቤተ ክርስቲያን ዓመቱን በሙሉ ሮብሮብ የጾምና የጸሎት ቀን ነው የሚሆንልን። አሜን። የምንተጋበት አንዱ እሱ ነው። እዚያ እንሰበሰብ፣ መሰብሰብ አያስፈልገንም። ያው በሳምንት ለሁለት ሳምንት ለአንድ ሳምንት ጾም ጸሎት ስናደርግ እንሰበሰባለን። ግን ባለንበት ስፍራ
يمن صوم بات سلالجو تشاتشن يم يصوم يمن صلي بات سلالجو تشاتشن يمن نغادل بات وچي يالو ايه زمن ايه سوسايتي لجو تشاتشن اللي بلا يتغادل يالبت زمن نيا متنيات يلبن اونت لمناك بتام باغزابير يغسصو اندي عفون يكفته زندو تلقوال بمدريتو لاي لجوچن لي بلا لجوچن ليوت ماننتاچون يمياسغد የሚያስቀድ ነው ፓስተር ወርቁ ዘይ ነበር ግዜ እናጋገር ነበር እነሱ ጋር ሞንቶግመሪ ካውንቲ ነው ያሉት ቨርጂኒያ አካባቢ ላስት ኢየር ያው ህግ ተለውጦ ሰልፍ ኢትዮጵያኖች ሁሉ እንደወጡ ሰምታችኋል ብዬ አስባለሁ እዛ አካባቢና ያው በልጆች ህፃናት ትምህርት ቤት ውስጥ የትምህርት ይሰጥ ተብሎ sexual orientation ማለት ወንዶቹን ሴት ሴቶቹ ወንድ ልትሆኑ ትችላላችሁ ብለው ከኪንደርጋርደን ጀምሮ ለማስተማር ማለት ነው። በጣም ገርሞት ይነገረ እነኚ ልጅ የሌላቸው ዝም ብለው የሚኖሩ ይሄን ነገር ሊያስፋፉ የሚፈልጉት ልጆቹ የኛም ናቸው ታክስ ስለምንከፍል ጣም እኮ የሚገርም ከመንግስት ጋር ነበር አሁን ጦርነት የነበረው አሁን ከመንግስት ጋር አይደለም ታክስ ስለምንከፍል ታክስ በመንከፍልበት ትምርት ቤት ስለሚማሩ የኛም ጭምር ናቸው እነሱ ተለውጠው ልጆቻችንን ሊለውጡ እነሱ ረክሰው ልጆቻችንን ሊያረክሱ የምንጋደልበት ዘመን ነው ልላችሁ የምንተኛበት አይደል የምንተጋበት ስለዚህ ስንጾም ስንጸልይ ሮብሮብ አመቱን ሙሉ ስንል ስለ ልጆቻችን የምንጋደል ስለራሳችን ብቻ ሳይሆን ስለትውልዱ ስለሚቀጥለው ዘመን ምንጋደልበት በግል ህይወት ለመበርታት ምንጋደልበት እንዴ ለፍስፍስ ክርስቲያኖች እንዳንሆን እንዴ ውሳኔ የሌለው ክርስቲያን እንዳንሆን የማንጨክን አማኞች እንዳንሆን ወንጌልን ለመስበክ ምንጾምበት ለሰበክንላቸው ለመሰከርንላቸው ደግሞ የምንጸልይበት አገልግሎታችን ፍሬያማ እንዲሆን እንደ እግዚአብሔር ፈቃድ እንድንኖር ተአምራትን ከእግዚአብሔር ለመቀበል መፈውስን ከእግዚአብሔር ለመቀበል በእኛ ሀገር እንኳን የወጣው ነው የዘረኝነት መንፈስ ታቁታላችሁ ሰው ማንነቱን ያጣበት ዘመን ማለት ማንነቱን በዘሩ የሚለካበት ዘመን ሌላውን ዘር የሚጠላበት ዘመን በጌታ በኢየሱስ ክርስቶስ ማለት ቅዱሳን ምን መቆጣት አለብን እኔ ውጪ ስላለው ሰውች አይደለም የሚያናድደኝ ወይም የምቆጣው ቤተክርስቲያን ውስጥ ኖረው ራሳቸውን በዘራቸው የሚለኩ ከማይጠፋው ዘር ተወልደው በሚጠፋው ዘር ውስጥ ራሳቸውን የሚያዩ ክርስቶስ ኢየሱስን በመጠበቅ ፋንታ በመድራዊ ነገር ህይወታችን እንዳይተግበስብሶ ውስጣችን እንዳይቀር በሌላ ነገር ውስጣችን እንዳይሞላ መንፈሳችን ልባችን በዚህ በመድራዊ ነገር ታጭቆ እንዳልክ በቃ ምን ጾምበት እርስ በርስ የምንበረታታበት ስልክም እንደዋወት ዛሬ እኮ ጾም ቀን ነው ሲያብረን እንጸልይ በስልክም ቢሆን ወይ ተገናኝተን እንጸልይ የምንጸልይበት አመት ይሁንልን የምንተጋበት አመት ይሁንልን በጣም ይሁንልን ይሄ ኮቪድ እኮ ቸርች እንኳን መምጣትን አስቶ አንዳንድ ቤተክርስቲያን ስቲል ችግር ውስጥ ያሉ አሉ በዙም መካፈል ቅዱሳን ለምደው ማለት ነው ወይም በዩቲዩብ እቼ ማውፕ ቤተኝታችሁ ያላችሁ ቅዱሳን ያላችሁ ይሄ ዩቲዩብ የሚተላለፈው በጣም ሩቅ አገር ላሉ ነው እንጂ እዚህ ሳኖዚ ውስጥ ላሉ አይደለም ማለት ከስንፍናችን የተነሳ ማለት ነው ዘመኑ ሲቀርብ ያያችሁ ይላል ወዲው መጨረሻው ዘመን በደረሳችሁ ጊዜ እርስ በርሳችሁ አጥምቃችሁ ከፊት ልክ ታዩ በሚልበት የምን ተጋበታ ምሳሌ 12:27 ላይ ለሰው የከበረ ሀብቱ ትጋቱ ነው ይላል ትጋቱ ነው ይሄንን የከበረ ሀብት የራሳችን የምናረግበት አመት ይሁንልን ብዙ መንፈሳዊ ነገር በምንካፈለው በጣም በትጋት ነው ዝም ብሎ እንዲህ ወደኛ የሚመጣ መንፈሳዊ ነገር አለ መዳናችን ብቻ ነው ጌታ በነጻ የሰጠን መክፈል እንደማንችል ስለሚያውቅ በክርስቶስ ኢየሱስ ከእግዚአብሔር ጋር ለመታረቅ በክሱ በኩል ካልሄድን ሌላ ማንም ሰው ሰርቶ እግዚአብሔር ጋር መድረስ እንደማይችል ስላወቀ
በነፃ አክሰሱን ከፈተልን። ከዛ በኋላ ግን በቃ ሌላው ላይ ማደግን ጌታን ማወቅ ወደ እግዚአብሔር መቅረብ ክርስቶስን መምሰል ቹር ማድረግ በህይወት እየበሰልን መምጣት ማገልገል ፍራያማ መሆን ምናም መቀጠል ትችላላችሁ። ይሄ በትጋት ነው የሚመጣው ማንም አማኝ ተኝቶ በመንፈሳዊቱ አያድግም። እንደፈለግንም እየኖርን አናድግም። ማውረ ጴጥሮስ በመልእክቱ ላይ ሁለተኛው ጴጥሮስ መልእክት ምዕራፍ 1 ላይ እነኛን የተበተኑ ቅዱሳን የሚላቸው ነገር አለ። የሚያስደንቅ ነገር ይላቸዋል። እናንተ ታነቡታላችሁ። አምስት ነገር ይላቸዋል። ክቡር የሆነ እምነት ተቀበላችኋል ይላል። በእጃችሁ ያለ የያዛችሁት በጣም የከበረ እምነት ነው ይላቸዋል። በዓለም ካለው ጥፋት አምልጣችኋል ይላል። እግዚአብሔር አስመልጧችኋል በክርስቶስ ኢየሱስ። የመለኮት ኃይል ተሰጥቷችኋል ይላል። በጣም የሚገርም ነው ማለት የመለኮት ኃይል ይሄ ሰማይና ምድርን የፈጠረ ያ የመለኮት ኃይል ተሰጥቷችኋል። የመለኮት ባህሪ ተካፋዮች ሆናችኋል ይላል። እግዚአብሔርን ማወቅና መምሰል ለእናንተ ተሰጥቷችኋል። ይሄ አክሰስ ተከፍቶላችኋል። ስለዚህ ይልና ይሄን ሁሉ እግዚአብሔር ለእናንተ አድርጓል ካለ በኋላ አሁን ከዚህ በኋላ ትጋትን አሳዩ። ተሰጠን ብላችሁ እንዳትተኙ። አሁን ከዚህ በኋላ ትጋትን ያሳያችሁ በእምነታችሁ ላይ ጨምሩ ይላል። በእምነታችሁ ላይ እረክታችሁ እንዳትቆሙ አለቀ እንዳትሉ። በእምነት ላይ በጎነትን በበጎነት ራስን መግዛት ከዛ ውቀትና ምና ፍቅርን ጨምሩ። የምንጨምረው በመትጋት ነው ልላችሁ ነው። በመትጋት ነው እየተዋጋን ነው የምንጨምረው እንጂ ዝም ብሎ አይጨመሩ። በጣም እንዳንጨምር የሚዋጋ አለ። ሰይጣን አለ፣ ስጋ አለ፣ ዓለም አለ። ተቃለሽ ከመትጋት ይልቅ ለመንፈሳዊ ነገር መተኛት በጣም ይቀላል። ቤተክርስቲያን ከመምጣት ይልቅ በዩቲዩብ ማየት በጣም ይቀላል። ሶፋ ላይ ጋደም ብሎ እግርን ዘርግቶ ኮፊ ቴብል ላይ አስቀምጦ ቡና እዚህ ላይ አስቀምጦ ቺፕስ እየፈሉ እሺ የምትወዱ ካላችሁ ማለት ይቀላል። ግን አያድግም። እንደዛ አይነት ሰው አያድግም። ባይዘዌ አንዳንድ ሰዎች ጌታን ካወቁ በኋላ ቶሎ የሚያድጉት ስለሚተጉ ነው እንጂ አድሎ ተሰጥቷቸው አይደለም። እግዚአብሔር ለማንም አያዳለም። ጌታ ለሁሉ አክሰስ ሰጠ። የማደግና እሱን የመቅረቡ ልካችን ግን እኛ እንደፈለግነው ነው። እግዚአብሔር እንትና ቀረብ በለኝ አንተ ፓስተር አንተ ወደ እኔ ተጠጋ አይ አንቺ ደግሞ ወደ አላው አይደለም። ጌታ ኢየሱስ ደቀ መዛሙርቱን ጠራ። ሁሉም ግን እኩል አልቀረቡትም። ተአምራትን አዩ። ጌታ እኮ ሲመጣ ባገለገለበት ዘመን ሊያነግሱት ሁሉ ፈልገው ነበር። ከመካከላቸው አልፏቸው ሄደ የሚለው ትዝ ይላቸዋል። ፈልገው 5000ዎች ነበሩ። ተአምራትን ያዩ ግን ብዙ አልተከተሉትም። ብዙ ሊቀርቡት አልቻሉም። ጌታ ስለከለከላቸው እንደውም አብልቷቸው አጠጥቷቸው ፈውሷቸው አይናቸውን አብርቶ ከለምጽ አድኗቸው አጋንንት አስወጥቶላቸው ተአምራት አይተው በልተው ማለት ነው። ሰባዎቹ ነበሩ ደቀ መዛሙርት። ሁለት ሁለት አድርጎ ላካቸው ይላል ማቴዎስ ላይ። ላካቸው የተላኩ ኢየሱስን የሰበኩ ተአምራት ያደረጉ ሽባን የተረተሩ አይን ያበሩ ወደ ኢየሱስ እንደውም ሲመጡ በጣም እኮ ይገርማል። ጌታ አጋንንት እንኳን በስም ተገዙልን። አቤት ድንቅ ተአምር! የሚደንቅ ነው። ከፍጥረት ዘመን ጀምሮ ያልተደረገ ነገር ሆነ። አጋንንት ለሰው ተገዛ፣ መናፍስቶች ተገዙልን አሉት። ሰባዎቹ ግን አልቀረቡትም። በደንብ እንደ 12ቱ አልቀረቡትም። 12ቱ በጣም ቅርብ ብለውት ነበር ኢየሱስ ማለት ሰባዎቹ እስከዚህ ድረስ ሆኑ 5000 እስከዚህ ድረስ 70 እስከዚህ ድረስ 12 እስከዚህ ድረስ አላለም። ምክንያቱም 12ቱ ለየት ያለ ቅርበት ሁሉን ትተን ተከተልን አሉት። ጴጥሮስ ልትሄዱ ትፈልጋላችሁ ሲላችሁ ካንተ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ ሁሉን ትተን ተከተልን። የነሱ ቅርበት የተለየ ነው። እነሱ ናቸው የሱን ለመቀረብ የመረጡት ልላችሁ ነው። ከአስራ ሁለቱም ደግሞ ሶስቱ በጣም የተለየ ቅርበት ነበራቸዋል። ጴጥሮስ፣ ዮሐንስና ያዕቆብ ሙታን ሲያስነሳ ሶስቱን ይዟቸው ይገባል ወደ ውስጥ ወደ ሞተው ቦታ ሬሳ ሲያስነሳ እንዲያዩ
وده ترارا سيوتا ملكونو سانت أبارك لبسو سكير موسى نايل أس كسماي سيوردو سانا جرود سوستو بيتشان بركة سكاري نبرد يسوستو قربا دمو يتلاقي نبرد ميجار مو دمو كسوستو عندو يوحناس مياس كنا قربا نبرد وده دراتو تجاي نبرد يسوس يودو نبرد كمزمور إلى يوحناس لا راسو سينا قرب دس سيل I don't think Jesus can do it. I don't know what to do. When Jesus is in Jesus, he is not in the world. When he is in the world, he is in the world. Petros is in the world. Johannes. When he is in the world, he is in the world. He is in the world. He is in the world. قالت يوحناس ودى درتي تتقى انت تلينا بلوت ايدلم فلغونو يمن قربو جيتان يمن فلغون ياكل نو لاچو نيا يفلغنون ياكل نو جيتان لهولم كل نو يسوس للسو لجم بسو فيتم عدلو يلم يلال اغزافير سوون فيتايتو عدل لا مانم عدل أنا ببنو كفلاي سمون صادق إن تجو نبرة تجو نبر صادق نبر تجو نبر إذا قاس لنبر بجزاير بيتوست ما نميال سمون دم سمتو نبر بزو نبياتي تنبؤ اللتن بزو تنبيتي تنجر اللتن نبياتوش لعيوت يمنيو نبرة تقولي تسافر اللتن إيه جني على يوتن مالت أملاك سوسي هون سقال بسو يزال عالمو عملاك سقال بسو سيورد اندم يهو السون ساي اندم يموت منفس قدس نقلوت نبار يمي تاقو سووش دمتي سمارو يملكو دمت سو يمي سماون مستر يهونون نقر قنالي قلت يهلون نقر دمت سامتو قن هللويا دمت سمتو لنال عرب عكاشو بلو نانتزم لا شنو متنقاقو تمكدس بكا بلو انترناشنال تشيرش على كفته مشي اذا زمان على نبرم بزي زمان دهل ازاو يتقا نبر دمص كسمى بوانا ازاو مكدس تقاتو على كنسا ايتقا يتبك نبر ايتقا سيتبك يسوس نايو كهس انات مكاك ليو يسوس بزو كل جو تشمت قالو عديس نقر هيدا لمكدس وست كموسى زمن جمرو يناتون ما أصلاً ميكافت وندولو لجزابيري ست على سلام يبان بزو وندوش لعامتات سمات ونبرة لعندي شعرات ما توامت من هالبات يسوع يشمع اللي سلونا بزو صاناتوش نايت فار يمات علو بزو صاناتوش إنهم كي يسوس يتشعل لبسه ملبسه يا عبتم لجوش يمات علو يسوس يدالج إنه من هالبات بتأشر كونا للاي ولا يتعلى تدر رجلات بردن دائمته ولا جو شد هاوش ناتشو يوم أرجبنا ويزيو متوت برينا بقول يلا شو مي متوت لا تنسو جن عينو شو سلا تكفتو إيه يمي تجاسو يسوس إن جنا إذا كدست مريم صدقوا أيه أوك واو this is the child أنا من فسكتوس يا ينكركو ساتايو أتموت ميالكو إيه نو كذا وصدونا أكفو يومي لو بتأمد سيلينا أكفو يسوس أكافو من أربعة زمن لما تقعد بتأم يمي ما كان نبره إسرائيل نبره شبت زمن بروما أنك إنك ذات سوور كالج جيتا كم أولاد وكسل سامت بفيت نرجم تاريخهم ما يدل كسل سامت بفيت يا راسها شواعر نبره أجو نس أوت تو كسوريا قا نس أوت تو المكابيان سمي بالون مصاف متاكو سنو ميناغرو نا روم غنا يزار سلسامت ني غزاچو ششماغلي سلوونه منالبات ينصانتون زمن هيكونا لالاق غن هون مفتاچو تغفوال هاجر يلاچوم هايل يلاچوم نصانت يلاچوم لروم ميكافلوت غبر بتام قرطو بتام تكبار نبر بايكونومي دققو نبرو حبتم هون ميشيل سو يلم اسرائيلاوي ايهوداي هونو سبناچون كالشطو واستقلرو معناتنو سلازي اي كنتنو هاجراو هنيتا دس سايلو
دسائل ما قرأتهم هاي ما نوتون إذا دسائل سموني نبربت بزيت أول عشان نقدر نبرة بزيت تكفاف لون نبرة أيهودوش بالزازمة سكتوش نبرة أتشو فريساوين راسات شو نيشارون أتشو لرومان يتجزون أتشو أم مياس فروس هواش مياس ميك أو ما أتشو إن يسوع يالون مقدر يميتشلو كارون قارتاس ما أنتم عارفين صدق أوانا من الزنا أتشو لو ده أتشو يهدرو بتأم يا ما ينط مريوش ناتشو بالزازمة مياس فرو مريوش نبرو زلت سمي بالو دمو على كنا تينوش بق على أيهود أمنت لأيهود نت أنت يمي كانوا شمك تواجهوش مالتهم نت على ما أوت يمي تاجلو يمي واجو ما إذا هو كجيت هذا كم زمر تاندون دزانو شمك تواجه مي يسوس ده كم زمر يرجع لا مسنيو كنا تينيو سمون مي بالو زينو كنا تينوش نبرو زلت سمي بالو لأيهود يمي كانوا مالتهم دمو كهات أذكر أننا كأكام بلو كعلم يراكم دم بمدرة بدا يمين وروزة إسنس ميبالو دمو لبي تشاچو نبرو بزوش مات مكرهانس كنس وجن نقولي لا بق على كن دمت مكرهانس بق يا مبت مار منا من ميبالو قدام ميلبسو يا علم نقال أننا كأكام يموت بحر تقلوش يا جنينو كنسونو بزي زاري هم سامت يتغنيو تاريخون سامتا چوم تاكو كونا كلو مي يراسو بودن اللو تكافاف لو الملاء چونو ميدق فوسو اللو ميدق ميكا ومودنو گروپ اللو بزي بتكافاف الامنت غرابة مياقابا يا بولتكانا يا ايكونومي زمن است وني تاوست سمعون يكزي افيرن يتصفاق عاليسو يكزيابيرن يتصفاك على الأمن يتغانا ببا مكدس بولتكاون ودزابلو يهي مانو تشكوشاون زور بلو غفتو مالتو ببيتوست إياغلقنا بمكدسوست إياغلقنا تصفاون ينافق على كدانون يتابق على تناغرون يالكزيابير يتقباون صالي الموت من للاچونو متقاتي چالا المالتين لا لا متقات مكنيات النبزة مكنيات النقب إني كوي على بي منا من عندك يتشال أجزاءير كمكنيات يوطع وراد دي سوامت سنجابا مكنيات وتشين بمولو ركت أن ندن جابا أجزاءير يردا إيه متقات من مالتنا وياس بي نقرأشو يبقى عنال كذا مسكنا تمنا من سامتن جيتنا مسكنا من جارس الشارع متقات مالت አንድን ነገር ለራሴ ነኝ የተረጎምኩት አለቃ ኪዳን ወልድ መስገበ ቃላት ምናምን አልገባሁም እና እዛ ገብታችሁ ያትፈልጉ በቃ አንድን ነገር ደጋግሙ ማድረግ ሲመችም ሳይመችም ሲሰማንም ሳይሰማን ማለት ያለ መሰልቸት ደጋግሙ ማድረግ በተለይ በዚህ ዘመን በጣም ከባድ ነው ታውቃላችሁ ሁሉ ነገር ቶሎ ቶሎ የሚሳለችበት ዘመን ቅያሪ የሚያምርበት ዘመን በጣም እኔ በጣም ከሚያናድደኝ ነገር አንዱ ስልክ ሲቀየር በጣም እናደዳለሁ በእውነት ገና የገዛውትን ስልክ አውቄው ሳልጨርሰው ሌላ ስልክ ይወጣል እና ሌላ ስልክ ወጣል አረ ይሄንንም ራሱ ፊቸሩን አላወቅኩትም እና ደግሞ ጎረምሳ ልጆች ካላችሁ እንደኔ ለምን አዲሱን አትገዛም አባ ምናምን ይላል እኔ እንን ግራስ ተጠቅም የመጨረስኩ አሁን በገዛም እኮ ግፋ ቢል ቴክስት እና ስልክ እና ጥቂት ነገሮች ነው ማረግበት ሌላ ምን አረግበታል ነሱ ይሄን ስለሚያቁ ይቀይሩልናል በየጊዜው ይቀይራሉ ሁሉ ይቀየ የሚያሰለችበት ዘመን የእግዚአብሔርን ቃል ቁጭ ብሎ መስማት ራሱ የሚያሰለችበት ዘመን እግዚአብሔርን ቃል ስንሰማ ብዙ ጊዜ ተሰማላችሁ አኛም እንሞክራለን برنامج مرزم بلاچو تنش منفساچو قطا بلو عاق تناغراچو متاكلس نورو تشلالاچو برغت انانته منفساچو سلوناچو دزات تلو مور برنامج مرزم بلو يسوس ساعات موفي يميسوال يكزابير قال يرزمبت زمن ميسالي ونتي نو ملاچو مانينم لمكسس ايد انداندي ني مندزا تسمتوني عاق الله يزواچو انانته بچو ለምን አስረዘመው ምናም በያቃለሁ ምን ነው አምልኮ ረዘመ በያቃለሁ ምን ነው ቃል ረዘመ በያቃለሁ ግን
እሺ ቶሎ ይለቅ ብለን ደግሞ ስንወጣ አዛ ቆመን ደሚከቱት 45 ደቂቃ ዳቦ የበላ ሻይ ጠንታ ደሞ እንቆያለን የሚሰለችበት ዘመን ማለት አላችሁ እንደዚህ አይነት ስፒሪት እንኳን ሲመጣ በኢየሱስ ክርስቶስን ብለን ምን ቀወምበት አቀም እግዚአብሔር ይስጠን ይሄ ማለት ፕሮግራማችን እናዝረከርከው አላችሁ አይደለም ነው ግን እንድንተጋ ይሄ ነገሮችን በታማኝነት ማድረግ አንዳንድ ሞኝነት አሁንም ታመልካለህ ቸርች ውስጥ ይላል እኮ አሁንም ታገለግያለሽ ይባላል አሁንም እንደጥሩ አሁንም እንደጥሩ አሁንም ተሰብካለ አው እንደጥሩ ይሄ 25 አመት እንግዲህ እየሰበኩ ነው እንግዲህ መንሸ እንደማቆም አላቅም እንግዲህ ከዚህ በኋላ ታም ይሰበካል ይኖራል የእግዚአብሔርን የተስፋ ቃል ለማየት ለመቀበል በጣም መትጋት ያስፈልገናል አንድ ጥቅስ ልንገራችሁ ጌታችን ዳግመኛ ሲመጣ ወይም ስለመምጣቱ በሚናገርበት ጊዜ እሱን የሚቀበሉትና በፊቱ የሚቆሙት የሚተጉት ናቸው ይላል የሚተጉት ናቸው ለክ እንደ ስምዖን ዘመን የመጨረሻውም ዘመን እንዳን ተቃ በጣም የሚያደርጉ ነገሮች አሉ ሉቃስ ምዕራፍ 21 ላይ ከቁጥር 34 እስከ 36 እንዲላል ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋልና እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁሉ ጊዜ ትጉ በሰው ልጅ ፊት መቆም የምትችሉ ስትተጉ ነው ይመጣል የሰው ልጅ ለነሱ መሆንም እኮ ዘመን እኮ በፊት ነግሯቸው ነበር ይመጣል መሲሁ ይመጣል ከሙሴ ጀምሮ ሲነገር ሰው ግን ተኝቶ ነበር ስለዚህ ይመጣ አላወቁትም እየተጋ የነበረው ግን አቀፈው ይላል ይመጣል ኢየሱስ አሁንም አሜን ማራናታ ይመጣል ሲመጣ በፊቱ መቆም እንድትችሉ ለምን ሰማይና ምድር እንኳን ከፊቱ ሸሹ ይላል ከሰው ልጅ ፊት ምን አይነት አመጣጥ እንደሚመጣ እንኳን በጣም የሚያስደነግጥ አመጣጥ ነው የወጉት ሁሉ ያዩታል ሰማይ አንድ ቀን ይስተረተራል ይሰነጠቃል አይን ያየው ይወርዳል ምን አይነት አመጣጥ እንደም ለአይምሮ እንኳን ሊገባን እንኳን አይችልም ግን እሱ ሲመጣ ሰማያት ሲሰነጠቁ ሲተረተሩ በአልፍ አላፋት መላእክት አጅበው ሲወርድ በፊቱ መቆም እንድትችሉ ሲመጣ ማየት እንድትችሉ ምን እንደምንሆን አናቀም እሱ ሲመጣ ግን እሱ እንዳለ እናየዋለንና እሱን እንድንመስል እናውቃለን ይላል እሱን እንድንመስል አይተ ነው መምጣቱ እንዳያስደነግጠን ኤክሳይትድ እንዲያደርገን ማለት ነው ምን ያስፈልጋቸዋል ትጋት ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው እውነት እላችኋለሁ አለ ኢየሱስ ታጥቆ በማዕድ ያስቀምጣቸዋል ቀርቦም ያገለግላቸዋል አኔ ማጂን ኢየሱስ በማዕድ አስቀምጦ እናንተን ሲያገለግላችሁ እኔ አይደለም ያለሁት ራሱ ኢየሱስ ሲተጉ የሚያገኛቸው ብፁዓን ናቸው በጣም ብፁዓን ናቸው እውነት እላችኋለሁ ማለት እንዳትጠራጠሩ ቢሹር 100% እነሱን ታጥቆ ያስቀምጣቸዋል በማዕድ ላይ ከዛ ደግሞ ያገለግላል ሲታጉ ከፈተና ለማምለት ትጉ ይላል ክርስትና ለመኖር ትጉ እግዚአብሔርን መልስ ለመቀበል ትጉ እግዚአብሔርን ለማግኘት ራሱ ትጉ ይበቃኛል የመትጋት አመት ይሁንልን በትጋት የምናረግበት አመት የምንጨክንበት አመት ምክንያት ማናበዛበት አመት የምን በቃ ባለን ነገር ላይ ጨምረን ምን ታይበት የምን ደምቅበት አመት እንጂ ወደ ኋላ ሪግሬስ ማናረግበት የማንመለስበት አመት
كاجلجن نوبلا يمن ناجلجلبت جيتان كاوك نوبلا يمن ناوكبت ككرب نوبلا يمن كربت فكرو كجبان بلا بوست اشن يميغابت كتدنك نبت بلا يمن دنكبت يمن دنكبت يمن تغابت عمت يتغات زمن اشن يهون امين تنستن نصلي ننجرس عجر صلوات نصلي كذا جيتان نامسغنالن ناكبرالن نزمرالن ممسكر متفلقو بزي عمت جيتان تامر اياچو تكيت 15 20 دقيقه سلالن نمسكرالن جيتا هوي نامسغنالن كبر لانت يهون عمتون بمولو بصغانا بمرات تدغفن حلفن شرنتن عين بغونتن عين مهرتن عين بعمتو مجرش علي قومنال تكيت دقيقاوش كرون كمسل مهرت من نلالن يانورن مهرتنو شرنتنو جيتاهوي بزي بمجرشاو دقيقا علي قومن جن سلراسيم سلوند موچي سلهتوچ سلناتوچ سلاباتوچ صلي يالو بزي يالن بمولو جيتاهوي ودا اديسو عمت سنغبا بجيتا بيسوس كريستوس አዲሱ አመት አዲሱ አመት የትጋት አመት እንዲሆንልን የተለየ ክብር የምናይበት አመት የተለየ መገናኘት ከአንተ ጋር የምንገናኝበት አመት የተለየ ድምጽ የምንሰማበት አመት በተለየ ሁኔታ አንተን የምንቀርብበት አመት በጌታ በኢየሱስ ክርስቶስ ስም ወደ አንተ የምንጠጋበት አመት እንዲሆን በኢየሱስ ስም ጸልየን ጌታ ሆይ ብዙ ያዛሉን ያደከሙን ወደ ኋላ ያደረጉን ነገሮች አንተን ፈጽመን እንዳንከተል ዋጋ ከፍለን እንዳንከተል ያደረጉን ነገሮች ያደከሙን ነገሮች እግሮቻችንን መንፈሳችንን ያዙ ነገሮች በጌታ በኢየሱስ ክርስቶስም ይበጠሱ ከኛ ጋር ይሄን አመት እንዳይሻገሩ ጌታ ሆይ ከኛ ጋር አብረው አዲሱ አመት ውስጥ እንዳይገቡ በናዝሬቱ በኢየሱስ ክርስቶስም የተረገሙ ይሁኑ ጌታ ሆይ ያዙን ነገሮች ይቆረጡ ከላያችን የሚያውቁአችሁ ይቆረጡ ተብሎ እንደተጻፈ የሚያውቁን ነገር ክብር ተገልጦ ይያለ ምህረት ተገልጦ ይያለ በአዲሱ የኪዳን ዘመን እየኖርን አማኑኤል እግዚአብሔር ከኛ ጋር ተብሎ ባለበት በዚህ ዘመን የመንፈስ ቅዱስ ማደሪያ በሆነበት በዚህ ዘመን ጌታ ሆይ በጌታ በኢየሱስም ተክተን ወደዛ ክብር ውስጥ የምንገባበት አመት ይሁን እነስሞን እንኳን ጌታ በብሉይ ኪዳን ውስጥ ባረጀው ኪዳን ውስጥ መትጋት ይችላል እኛማ በአዲሱ ኪዳን መንፈስን የተቀበልን ይልቁን እንዴት ጌታ ሆይ ይልቁን እንዴት በጌታ በኢየሱስም የትጋታችን አመት ይሁን የምንተጋበት አመት ይሁን የምንጸልይበት አመት ይሁን ወላንተ የምንቀርብበት አመት ይሁን ጸጋን አብዝተን የምንቀበልበት አመት ይሁንልን አይኖቻችን የሚከፈቱበት አመት ይሁን እናመሰግናለን ጌታ ክብር ለአንተ ይሁን ይሄንን ለማድረግ የሚችል መንፈስ ስለተሰጠን ስምህ ይባረክ ከፍ ከፍ በል ክብር ከዘላለም እስከ ዘላለም ላንተ ብቻ ይሁንልህ አሜን